زاري سوفين شيك بيه بفيسون ريليستيت كان سرا سرالو كسمنت متو بلاي سراتنيوش بسرا لي ناتشو زاري كان سرا سسرا عند كوشاشا كنكاي لهولاچو مسا غابزاچوالو منم كوشاشا خال نكاي كن هولاچو انين مسا تغابزوني علاچو تجمروال سلام ناچ سلام نو یکن سرا سرا فدگی نو بس سفلب سری متاو اه من مسر من کوشش ساینکان یکن سرا له بسرات نو کالزا مگابزاچو گوزو سوچ سلام تو طلب سنا سفلب س ایون اي ادلم برادر بسوف نو مسرات یانبی لزا نو چالنج سلالو اش نا سرا اش من لسرا اکافون ز لسو اقبل اي کقلال نگر بجمرا ایشالم برادر ار ایچال اش چگریل أنا لا ما سبلات ميدرج تراثنو على سما من إيمانن. عند فتن نرجوان جمدينو. إيش ليلا من مفلق ولا قرالة براز. بلوكي تاكل بلالة. مشارة. بالاس إن دياك بلة. بالاس رامز. إيش. كرسنار. على سوس تري زكي على زي برانو لما نمكر تترو هذا لما برازر نيكو زيغا يا سرابيه ني متوت قبطوا لما اشوف منا من ادلم ني متوت هي ناتدونا بلوكيوت بمولو ازي وسط ارغ تغبابا اي تغبابتنا ايش انت الغبهم انجي ني غبطوني كبار فورمان ني غطمي كاوكا ني ارغن ني سرا لاي توك يلم يا متو سو مساجي لي على سو ني تو او يلم مري نو من المايل ليش هاي رفتال يلم يا بونا رفتس مسا ساعات نو عندي متوطون جا سر يمدن ترس ما نو سم سم نغري شت يا ما نو شتو كوميديان نو تلفزيون بروجرام حقرابي نو تملكاچوچاچين يزاريو بروجراماچين كا 1 مليون بلا بيتسبوچين يافرع موق ارغاچو تقبلوت كوميديان شتو دي انتنني اه هني كون فالجي نبركو سلك راسو دويي نبر بالف دونكي تيوب اه اما ورا نغر نبر ريت اه አው ማውራት ይችላል ወይስ ደስ ይለኛል ምን ልታዘዝ ጋሽን ባንክ ህይወት ቀለል ሲል ይመቻዋል አሞሌ ላይትን ይዞላችሁ መጥቷል በተሻለ ጥራት የሚያገለግላችሁ የሞባይል ባንክ መተግበሪያ ላጠቃቀም ቀላል ፈጣንና ምቹ ሆኖ በአዲስ አማራጭ የተዘጋጀ መተግበሪያ ነው አዲሱ አሞሌ ላይት ከነባሩ መተግበሪያ ጋር ተጨማሪ ሆኖ በፕሌይ ስቶርና አፕ ስቶር የተቀመጠ ሲሆን ድንቅ የሞባይል ባንኪንግ መተግበሪያ ነው ጋሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ የሆነ ጓደኛ የነበረችና ሷን ይቅርታ ለማለት ፈልጌ ነበር እኛ እኮ ፕሮግራም አለን ፍቅር ይሻናል የሚል ምንም ችግር የለም አስቀይማት ነው ምን ጓደኛ ፍቅረኛ ምናምን ነበር ነበረቻው ነው አዎ በቃ ወሳኝ ነገር ነው በቃ የሆነች ስራ አለችብኝ እሺ አለቃ እዚህ ጋር በጣም ከባድ አለቃ ነው ያለች ስራ ላይ ተውቅ የለም ተግባባ አለዚያ አባረራል ጨቅጫቃ አለቃ ነው ያለች መጣው ስራ ይል ስራ ፊሶን ሪል ስቴት አልተቻለም አባቴ ስራ ስራ እንጆሪ ወሪ የምታወራው አይ መጣው አባቴ መጣው ፈጣን ስራ ስራ ልፋ ልፋ ጥረ ግረ ብላ ስራ እሸቶ መሳሳ አደርሷልና ወለተ ነው አአ እሺ እዚሁ ቁጭ ብለን ማውራት እንችላል አይ ሰው እንዲሰማ አልፈልግም ከና የትሻ ይሄድ እንደሆነ አይቻለም ቆሸሻ ሳይነካኝ የቀን ስራ ሰራለው ካልሰራው ለሁላችሁ መሳ ጋብዛችኋለሁ ብዬ ነበር አሁን እኮ እጅ ቆሽሻ የመቶ ሰው ምሳ ተቀጣህ ነው የምትለኝ ያው
ሮጬ ማላመለጥኩም ዛሬ በየትኛው ሙያ ሳይቆሽሹ ሳይለፉ ሳይደክሙ ስኬት ደስታ ንጹህ መሆንን ማግኘት ዘበት እንደሆነ ዛሬ አረጋግጫለሁ። ሰው ካሜራ ላይ ጽድት ብዬ ሲያየኝ ማለት ነው ሁሌ ጽድት ብዬ መሰራ ይመስላል። የሚገርም ብዙ ቀን ቆሽሸን እንሰራለን። ሽሮና ቲማቲም ይሆናል? ሽሮና ቲማቲም ይሁን ሁለት ሻይ ሁለቷ። እሺ በትክክል እኮ አልተዋወቅንም። እኔ ያው እንደምታቀኝ ነው ሸቱ ነኝ። ያንተ ማን ነው? ናት ይባላል። እሺ ቀድም እንድታስተርቀኝ ፈልጋለሁ ብለኛል። አዎ ተጣልታችኋል ማለት ነው? እኔ ነኝ ጥፋተኛ። ጥፋተኛው አንተ ነህ? አዎ። ይቅርታ ታዲያ እኔ ጋር ከመምጣት በፊት ለምን ባለችበት ሄደ? ስልኳ አይሰራም። ለማግኘት ሞክራል በአካል ሄደ ይቅርታ ለመጠየቅ? አዎ ሄጄ ነበር። ሱሮ ሜዳ ነበር የሚኖሩትና ፈርሷል ቤቱ ምናምን። የት እንደሆነ አላውቅም። ልትገኝ የምትችልበት ምንም ፍንጭ የለም። ልጅቷ እዚህ ቦታ ነች የሚባል ነገር ምንም አልሰማህም? አሁን ዩኒቨርሲቲ ሄዳለች ምናምን ነገር አለች። የት ዩኒቨርሲቲ? አሰላ ምናምን ያለ ሄደ። ለምን በአካል አንፈልጋት? ይቻላል። አንዴ ፕሮዲውሰራችን ጋር ደውልላትና። ዳት እንዴት ዋልሽ? አሰላ ዩኒቨርሲቲ ዛሬ ከቢሮ ደብዳቤ ጻፍና ነገ አንድ ተማሪ ፍለጋ እንግዳ ይዤ እመጣለሁ ብሏል ኮሜዲያን እሸቱ። ፈቃደኛ ናችሁ ወይ? በዳታቤዛቸው ከፈለጉልን ስሟ ማን ነው? ሳሮን ገላልቻ። ሳሮን ገላልቻ የምትባል ልጅ በእናንተ ተቋም አለች ወይ ተማሪ ነች የሚለውን ቼክ አድርጊና፣ አዎ ካሉ ጧት ወደ አሰላ ጉዞ እናደርጋለን። እሺ አመሰግናለሁ። አመሰግናለሁ። ስለዚህ ወንድማችን በጧት ትጥቅን አዘጋጅ። አሰላ ዩኒቨርሲቲን አሟጠን ሳሮን ገላልቻን እንፈልጋለን። ካገኛ ተወርውረ እግሯ ላይ ነው እንግዲህ። ደስ እያላችሁ ዋኑ ሀንጠጥ በሰዓት 120 ሺህ ጠርሙስ አሽጎ ለገበያ በማቅረብ የማይቆራረጥ የምርት አቅርቦት ሂደት፣ የማይመለስ የጃር ምርትና የተለያዩ ማሸጊያዎችን በሰፊ አማራጮች አቅርቧል። ዋን ውሃ በመላ ሀገሪቱ ከምንጊዜውም በላይ በከፍተኛ አቅም ተደራሽ ሆኗል። ዋን ውሃ ከአባ ህዋ ትሬዲንግ የዶንኪ ቲዩብ የዳይመንድ ደረጃ አጋር ነው። አንድ ትንፋሽ ትባላለች። ጠጥ። የተወደዳችሁ ወደ አሰላ ዩኒቨርሲቲ ስልክ ደውለን ነበረ። በጣም እናመሰግናለን፣ ፈቃደኝነታቸውን ገልጸውልናል። ኑና መስራት ትችላላችሁ የምትፈልጉትን ነገር ብለውናል። አሰላ ልንመጣ ነው። ሳሮን ገላልቻ የት ነሽ? የእነዚህ ጥንዶች ፍቅር ምን ላይ ነው የሚቋጨው የሚለውን አብረን እናያለን። ይቅርታ ለማለት ነው እንጂ የሚመጣውን ለመቀበል ዝግጁ ነህ? አዎ ይቅርታ ለማለት ነው። ጉዞ ወደ አሰላ። ፍቅርን ፍለጋ መሽቶ እስከሚነጋ ሰው ሁሉ ቢንጋጋ እሷ ካልተገኘች ምንም የለው ዋጋ ብለናል። እንዴት ነው ትውውቃችሁ? መጀመሪያ የተዋወቃችሁት? የተዋወቅነው ታክሲ ላይ ነው። ተመገናኛ ወደ 6 ኪሎ እየሄደች ነው ያገኘኋት እሷ መጀመሪያ ላይ ማለት ነው። ስልክ የተቀበልኳት ምልክት አድርጊልኝ ለሰው ብዬ ነው። ለምን ጥጪ ብላ ስልኳን አትሰጠኝም። እሺ ተዛ ደወለችልኝ ማለት ነው። ወደማ ወደ እኔ ተዛ አይነሳም በቃ ብዬ ሰጠኋት ስልኩን። ከዛስ? አት ይባላል ምታወቅ ምናምን አልኳት። አይ እንዴት አገኘው ስልኬን አለችኝ። እሺ አይ ስልኬን አገኘሁት እኔ ምልክት አድርግልኝ አልኩሽ እኔ ስልክ ላይ ነው አልኳት። ከዛ አይ ችግር የለውም አለችኝ ማለት ነው። ስልኩን ሚስኮል ካረገችልህ በኋላ እያወራችሁ ሄዳችሁ ታክሲ ውስጥ? ታክሲ ላይ ጭራሽ ወሬ ነው። ዝም ተባብላችሁ ነው የወረደችው? እዛ ስልክ ላይ ብቻ ነው። ለመጀመሪያ ጊዜ ሻይ ቡና ለማለት የተገናኛችሁት መቼና እንዴት ነው ታስታውሰዋለህ? ልንገናኝ ስላት አይመቸኝም ዛሬ አለች። ከዛ መቼ ነው የሚመችሽ ስላት ሲመቼ እደውልልሃለሁ አለች። ከዛ አንድ ቀን ያው ደወለችልኝ ማለት ነው። ከዛ ተገናኘ። በስንት ዓመተ ምህረት ነው ይሄ? 2007 ማለት ነው። ከዛ እሺ ብላ መጣች? አዎ እሺ ብላ መጣች። እሺ እንዴት ነበር? ምን አወራችሁ የዛ ቀን? አይ ምንም በቃ ወድሻለሁ ምናምን። በአንድ ቀን በስልክ አውርተናል ብዙ ጊዜ። በስልክ ምን ያህል ጊዜ አወራችሁ? 15 ቀን ምናምን አውርተናል በስልክ። 15 ቀንስ ግን ወድሻለሁ ለማለት በቂ ነው? ቀን ስለበዛ አይደለም። እሺ አሁን መስማት የምፈልገው የምጓጓው የእሷን መልስ ነው። ከዛ መደዋወል ጀመር። የዛን ቀን መልስ አልሰጠችም? እሺ ምን ቢም አላለችም? እሺ ወደ እሷ ወደ ቤቷ ነው ወደ ቤቴ። ዝም ብላችሁ ሻይ ቡና ብላችሁ አውርታችሁ ተለያያችሁ? ተለያየን ማለት ነው። ከአንድ ወር በኋላ ደግሞ እሁድ ተገናኘን ማለት ነው። የፍቅር ጥያቄ መልስ ተሰጠ? አዎ እኔም እወዳለሁ ነው ያለችኝ። ተስማማችሁ ማለት ነው ፍቅረኛሞች ለመሆን? አዎ። ምን ያህል ጊዜ ቆያችሁ በፍቅር? 4 ዓመት። በጣም እንደምትወድህ የተሰማ ምን ምን አይነት አጋጣሚዎች ነበሩ? አንድ ቀን እንደረገ ታውቃለህ፣ ቤት ኪራይ ምናምን የለኝም ስላት ላፕቶፕ ብላ ቤተሰብ ላፕቶፕ ገዝቶላት ላፕቶፕ እንሸጣ ነው። ከዛ በኋላ የቤት ኪራይ ከፈለች ላፕቶፕ እንሸጣ። ከዛ ላፕቶፕ ብትባል ሌባ ወስዶብኝ ነው አለች። ላፕቶፕ እንሸጣ ቤት ኪራይ ከፈለች። ተጣልታችሁ ታውቃላችሁ? ኧረ ተጣልተን አናውቅም፣ አንጣለም። አራቱንም ዓመት ጊዜ አለመስጠት ነው እንጂ በሌላ ነገር አንጣለም። አንድ ቀን እንደውም ዓመት በዓል ነበርና እኔ ብር የለኝም ነበረ
ከዛ የሆነ ምግብ ታቤት ይዛመጣ የልትወስድ ነው ተባለ የኔ ቢጤዎች ልሰጣው ነው ምናምን ነገር ብላ አብራችሁ ወላችሁ አዎ እቅዳችሁ ምን ነበር ምር የሆነ ስራ ተጀመርኩ በኋላ አብረን እንኖራለን በቃ ይዙ አግዛለሁ ምናምን ትረኛለች ስለዚህ አብሮ የመኖር ሐሳብ ነበራችሁ አዎ ምንድን ነው ተለያያችሁት? አርብ ቀን እንገናኝ አለችኝ አልተመቸኝም ቀጣይ ሰኞም አልተመቸኝም እንደዚሁ በቃ ወዲያ አራቀን ምናምን ግዜ ሰጠኛል ግን ይመቸኛል አልቻለም እሁድስ እሁድ ብረት ምናምን ስለሚገባ እዛ ያረከባለሁ ማለት ነው ሰበብ ፈጥረህ እንዴት አትቀርም እሁድ አይቻለም ፎርማኑ ግባታ ላይ ግባ ነው ለሰራተኛ እሁድ እሁድ ነው የሚቀርቡት ጥቃዎች ምን መልስ ነበር የምትሰጣት እንገናኝ ስትል አይ አልተመቸኝም ስራ ነው ማለት ሌላ ምን ከዛ መረራት መሰለኝ እሺ ከዛ በኋላ ስልኳን ዘጋችሁ ማለት ነው ምን ያህል ጊዜ ደወልክ በቃ አንድ ወር ተከታታይ ደውያለሁ ምንም ሳንቲም ሳይኖርክ ማለት ነው አንተን ማፍቀሯ ካንተ ጋር መሆኗ ላንተ ምን አይነት ስሜት ይሰጠ ነበር እንዳፈቀረች ነው በቃ የሚሰማ ፎቶዋ ነበር ፎቶውን ያዩት ስለመረጠሽ ፎቶውን አልኩ አቀጠልኩ ታጠፈውት ልብ መታ በጉብዝናው ወራት በብዙ ለፍተዋል በአለም የኢኮኖሚ ስርዓት ግን የለፉበት ገንዘብ ከቀን ወደ ቀን የመግዛት አቅሙ እየደከመ ልፋቶን መናል ያስቀረው ጫፍ ደርሷል ታዲያ ለምን ልፋቶን በየቀኑ ዋጋው የሚያድግ ንብረት ላይ አያውሉትም ባለግቢ አፓርትመንቶችን ለሽያጭ አቅርበናል 0952 787878 797979 አሁኑኑ ይደውሉ ፊሶን ሪል ስቴት እንደነሽ እንደነሽ እግዚአብሔር ይመስገን አቶ ጅብሪል አሉ አዎ ኖራሉ እዚህ ነው ኦኬ እንዴት ዋላችሁ? ሰላም ነው? እንዴት ነህ? እግዚአብሔር ይመስገን። እንኳን በሰላም መጣችሁ። ስቆጭ ባለው መጀመሪያ ቁጭ ባለው። እሺ። በጣም ዘግይቼ ሊሆን ይችላል። በህይወትሽ ውስጥ ከተከሰቱ ነገሮች ሁሉ ማገገም እንደሚቻል ተስፋ አድርጋለሁ። ከዚህ በፊት ለተከሰተው መጥፎ ነገር ሁሉ አዝናለሁ። ይህም በቂ እንዳልሆነ እረዳለሁ። ነገር ግን አንቺ ይቅር ልትይኝ እንደምትችይም ተስፋ አድርጋለሁ። አሁን ተማሪዎች ትምህርት ላይ ናቸው ማለት ነው? አዎ ትምህርት ላይ ናቸው። ያን መማሪያ ክላስ ነው። እዚሁስ ተፈልግ ይችላል ተጋበ እስኪ ኤችቲ እዚሁስ ካለች በደንብ ሲልች ተስፋ እንዳቆርጥ ባንድ ጊዜ ማለት ነው ፍጹም ይቅርታ እንዴት እንደምጠይቅሽ አላቅም ግን ባክሽ ምንን ይቅርታ ተቀበይ ስለ ጉዳዮሽ አዝናለሁ እዚህ በረንዳ ላይ ልጆች አሉ ይሄም ባዶ ክላስ ነው በጥፋቴም አፈራለሁ ይሄን የተከሰተ ነገር እንድትረሹ ለምን ይሻል ሰማቺ ስልክ ምታወራው ነች እኔ እቺ ነች አይ መልኳን ታቃታለ በደም አው ቀይ ነች ቀይ ነች እቺ ቀይ ነች እቺም ቀይ ነች እቺ ቀይዋ እንጂሩ ፕላንት በሆነው ነገር ሁሉ አዝናለሁ ነገሮች በኔ ቁጥጥር ውስጥ አልነበሩ ቻው በስም ግን መኖር አለ መኖርዋን ኮምፒውተር ላይ ቼክ ማድረግ ይቻላል ስቱደንት ሊስት ውስጥ ማት ይቻላል ሬጅስትራር ስሟ አይታይና ስሟ ካለ በግራችን እናፈከዋለን ስሟ ከሌለ ግን ያው እግዚአብሔር ያውቃል የሁሉም ግቢ ስም ነው የሚኖረው? አዎ አና ሬጅስትራር ስለሆነ እዚያ ጣፋ ማሰብ ባለመቻሪ ለተፈጠረውና ላደረኩት ነገር ሁሉ አሁንም ይቅርታ ጠይቃለሁ። እንዴት ናችሁ? ሰላም እግዚአብሔር ይመስገን። ሰላም ናችሁ? እዚች ጋሉ ሳሮን ገለልቻ ተማሪ ሳሮን ገለልቻ አለ አለ ሳሮን ገለልቻ አለ እንኳን ደስ ያለው ወንድማ ሳር ልጅ ቀይ ነች ብላ የት ግቢ ነች እዚሁ ግቢ ነው የምትኖረው መኖሯን አረጋግጠና አዎ ዶርምም ላይብረሪም ካፌም የቻልነው ያህል ይሄድን ሳሮን ገለልቻን የሚያቀሰው እንፈልጋለን ማለት ነው እሺ ስለዚህ አርሲ ዩኒቨርሲቲ በአሁን ሰዓት ስንት ግቢ ያለው ማለት ነው አራት ግቢ አለ ተሸለሚ አንደኛ ሰብስክራይብ አድርግ ያለው ሁለተኛ እያንዳንዱ ፕሮግራም ታያለሽ ከድንቅ ልጆች ውጪ 3 ፕሮግራም ከጠራሽ ፊሶን ሪል ስቴት 1000 ብር ዳሽን ባንክ 500 ብር 1500 ብር ሸልምሻለሁ አንድ ፍቅር ሻለናል አለ እሺ የርዳታ ፕሮግራም አለ በጓራጉት አለ አለ ደግሞ 16 ፕሮግራም ነው ያለን አንድ ጨምሪ አንቺ አይ አላስበላ ሲል መቀኛ አትቢ ሲል አትቢ ሲል ሸልሽ የመቀኛ ትምህርት ከ9 ልጀምር እንዴ እንደ አዲስ እዚህ ግቢ ለመምጣት ታቴዲዮ ኮምፒውተር ወለይ ዲዮ ምን እንኳን ደበቶች አንቺ አንደበቶች ብራቮ
ብራቮ ብራቮ ብራቮ ቤት የሚገዛ ዘመድ ዳያስፖራ ካለሽ ንገሪያቸው ፊሶን ሪል ስቴት ባለ 3 መኝታ ምርጣ አፓርታማ አዲስ አበባ ላይ ሽያጭ ጀምሯል ስለዚህ ፊሶን ሪል ስቴት 1000 ብር ይሸልምሻል ዳሽን ባንክ ደግሞ በአሞሌ ህይወትሽን ቀለል አድርጊ ይያለ 500 ብር አንድ ላይ 1000 በሀገር አሜሪካ ላላችሁ ዶንኪ ቲዩብ ያመጣውን መልካም ዜና ሰምታችኋል የሀገራችሁ ቡና እጅግ በዘመናዊ ሁኔታ ታሽጎ በዋልማርት 1550 ሱቆች ቀርቦላችኋል ከቤተሰቦና ከወዳጅ ዘመዶ ጋር ሲሰበሰቡ በስጦታ መልክ ቡናማውን ወርቅ ያብርቅ ዋው ከፋ ቡና ይለያል አሜሪካ ለምትኖሩ ዋልማርት ውስጥ ታገኙታላችሁ አግኝተሻ ነበርው? አዎ። እርግጠኛ ነሽ? አይዞ ተስፋ ያገኘ ነው። እንዴት ዋላችሁ? ሰላም ነው? አሃ እዚህ ቁልጭ ሁሉ ነገር ዶርም ነው ያልሽው አይደል? አዎ ሁለተኛ ፍሎር። ሁለተኛ ፍሎር። እንሂዳ። እየደረስክ ነው? ሳሮን የምትባልሽ ታውቃላችሁ? አታቂ ሳሮን ገለልቻን ታቀታልሽ? ውጭ ሀገር ነው ያለ ነው ያብሪ መስገድ እሸቱ ባላለው ያው ጌታ የዶንኪ ቲዩብ ሳውንድ ማን ነው እሱ የዶንኪ ቲዩብ ካሜራ ማን ነው ያው የዶንኪ ቲዩብ የድሮ ሎተሪ ትይዛለህ መንጌ የድሮ የጨሰ ሎተሪ በስማ ወጥቷል እኮ ሎተሪ ኦሬዲ ያው ጌታ University dorm yetekeba nu Look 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 This is their dorm amazing Anshi betam nu miyamro gibayachu saru ram desila Nabiat Saronis What did Ishatu lenya Let's can agree banati Awokshi እሺ እኔ ቆንጆ ሳሩን ገለልቻም ትባልሽ ታቂያለሽ? አዎ። የት ልጅ? አዎ ኢመርጀንሲ ዳን ዋርድ። በአይንሽ አይተሻታል? አዎ። ዋርድ ታዲያ መሄድ እንችላለን? ለመገኘት ሩብ ጉዳይ ይላል። እሺ ያው እየደረስን ነው አባት። ይሁን አንተ እዚሁ እኔ ጃት መጣሉ እሺ በቃ ዋርዱ ጋር ወሰደኝ ጅብሪ ሱዚ ዋርድ ዋርድ እኔ እዚህ ለፍልም ታይሻል ዋርዱ ይሄ ነው አይደል ሰላም ናችሁ ሳሮን የምትባል ልጅ አይታችኋል ሰላም ነው እናት ሳሮን የምትባል ልጅ ሳሮን ገለልቻ ወደዚህ መጣ ነበር ምናልባት አይተሻትኩ አሁን በዚህ ጋር እሺ በቃ መጣው ነው እዚሁ ተጠብቁ ሳሮን ለታታሪ ዘመናውያን የሚመጥን በየለቱ የምንተጋለት የህይወት መዳረሻ አላለን እርምጃችንን አፍጥኖ መንገዱን የሚያቀና ከግባችን የተስማማና በእጃችን ያለ ዘመናዊ አኗኗራችን የሚጠይቀውን የሚያሟላ የሚያውቁት አሞሌ እንደ አዲስ ፈጥኖ ተሻሽሎ ለህይወት እንዲመች ታስቦ የተሰራ መፍትሄ አዲሱ አሞሌ ላይት ፈጣን በቀላሉ የሚጫን ለአጠቃቀም ምቹ ከለመዱት የተሻሻለ በተለያዩ ቋንቋዎች መጠቀም የሚያስችል አዲሱን አሞሌ ላይት ከአፕ ስቶር እና ከፕሌይ ስቶር አውርዶ ይጠቀሙ ሁሌ በአሞሌ ደስ ይላችሁ ዋኑ ሀንጠጡ
بسعات عند متو هاشيت أرموس عشقو لقبيا بمقرب يماي قرارت يمرت أقربوت هيدت يماي ملس يجار مرتنا يتلا يوم عشق يوچن بسفيا مراجوش أقربوال كفتنيا يمرت سرچت أقم انديهم يمسارتا لماتننا سرعتن بمقنبات وان وها بملا هاگريتو كمنجزيون بلاي بكفتنيا أقم تدراش هونوال وان وها كأباهوا تريدينج يدون كي تيوب يدايمان درجة أقارنو عند تنفاش تبالا ليش تاتو ሀገር አሜሪካ ላላችሁ ዶንኪ ቲዩብ ያመጣውን መልካም ዜና ሰምታችኋል ያገራችሁ ቡና እጅግ በዘመናዊ ሁኔታ ተቆልቶ ተፈጭቶና ታሽጎ በዋልማርት 1550 ሱቆች ቀርቦላችኋል ከቤተሰቦና ከወዳጅ ዘመዶ ጋር ሲሰበሰቡ በስጦታ መልክ ቡናማውን ወርቅ ያብርቅ ዋው ከፋ ቡና ይለያል አሜሪካ ለምትኖሩ ዋልማርት ውስጥ ታገኙታላችሁ ባለም የትምርት ታሪክ ውስጥ የምትፈራውን የምትማረው ኢትዮጵያ ውስጥ ብቻ ይመስለኛል እሺ ይሁን ማለት ሀገሪቱ የተማረ ሰው ኃይል ስለሌላት የምትፈራው መማር ምናልባት ልክ ሊሆን ይችላል የምትፈራው መኖር ግን ልክ አይደለም ጨለማ እየፈራ ዘበኛ መሆን ልክ አይደለም ለሊቱ ሙሉ ማን ነው ስትል ይነጋባል ማን ነው ማን ነው ማን ነው ታሪያ ላይ ሚያው ማን ነው ሚያዋልኩ እኮ ብራዘር እሺ ኩኩሉ ሺፍት ቀይሩ እሺ በቃ መጣው ነው እዚሁ ተብቁ ሳሮን ሳሮን ገለልቻ አቤ ፋይናሊ ተገኘሽ እሸቱና አው እሸቱኒ አንቺ ፍለጋ አርሲ ዩኒቨርሲቲ መጥተን ስንት ሰዓት እንደቆየን ዩ ሃቭ ኖ አይዲያ ለምን ነበር እንዶ አንድ ደቂቃ አለ ብትሰጩ ብትፈቅጂ ሊያገኝሽ ይፈልግ ሰው አለ ከአዲስ አበባ ድረስ እሱን ይዘን እንመጣ ማለት አቋለው ነው አራት አመት ተውቃለን ያለ እሺ ሱክ እንይታ እሺ ለኛ ነው ታ አንድ ደቂቃ ብቻ ነው የህይወትሽን ማስቸግርሽ ከዛ በላይ አላስቸግርሽ አንድ ላሳስብሽ የምፈልገው ነገር አለ በይቅርታ ምን ያልታምኛልሽ እንደምታዝኝብኝና እንደምትናደጅብኝም አውቃለሁ ለምን ጠየቅኩኝ እኔ ግን ማለት የምችለው በምንም አይነት ሁኔታ ውስጥ ልጎዳሽ አልፈልኩም ነበር ይቅርታ ማድረግ ካልቻልሽም ይገባኛል ዲፔንድ ያረጋል ማለት እንደ ነገሮች አይወሰንም ይቅርታ እኛ ለማግኘት በጣም ዋጋ ከፍለዋል መተን በጣም ስንፈጋ ነው ያለው እና በተቻለሽ መጠን ልብሽ ላይ ይቅርታ ክፍት አድርገሽ ብታናገሪው ደስ ይለኛል ስሜትሽን በመጉዳት ያዝናል ግን ያ አላማ ያልነበረ ሆነ ብዬ እንዳልሆነና በአጋጣሚ እንደተከሰተ እንድትጠልቅልኝ ፈልጋለሁ እና ተጋቤና አናግሪው ሚለው ሲል ምን ነው አባቴ እሱ አይደለች እርግጠኛ ነህ? እርግጠኛ ነኝ። ሳሮን ገለልቻ እኮ ነው ስሙ። አይደለች። እና ታዲያ እንግዲህ ምን ይደረጋል? ለፍታ አለ አንተ በቃ ካልሆነ ወይ ይቅርታ ንገራት ወይ በዚህ ቪዲዮ ይደርሳታል። በህይወቴ ውስጥ ብዙ ስህተቶች ሰርቼ ማውቃለሁ። ነገር ግን አንዳቸውም ቢሆኑ እንደዚህ ባለ ስሜት ተሰምቶኝ ያቁ። ያንቺ ይቅርታ ህይወቴን የተሻለ ያደርግልኛልና ወህክሽ ይቅርብኝ። ስለዚህ ይቅርታ ለማለት እዚህ ድረስ መጥቻለሁ። ለመጨረሻ ጊዜ በስልክ ያወራንበት ጊዜ ካስታውስ የመጣላታችን ምክንያት ያ ነበር ምናልባት አታስታውሽም ይሆናል አንቺ እኔ ግን በልቤ ውስጥ ይመላለስብኛል ፈልጊያታለሁ ላላገኛት አልቻልኩም ይሄን ያስቀየምኳት ይቅርታ ማጣም ታስታውሻለሽ ደውለሽልኝ እንገናኝ ዛሬ ስትይ ለተከታታይ አራት ቀናት መገናኘት እንደማንችል ነገርኩሽ በሰዓቱ ግን አለቀየ ስላልነበር የሱን ቦታ ተክቼ መስራት ስላልነበር ነበር እንደዛ ያልኩሽ አንቺ ግን አልተረዳሽኝም ዩኒቨርሲቲ ከሄድሽ በኋላ ስልክሽም ድምፅሽም ጠፋብኝ ሰፈርሽ እጅ ባታያይቅም ለልማት ከተነሱት ውስጥ ያንቺ ቤተሰብ አሉ ነበር አሁን ላይ ግን በጣም የምወዳት ፍቅረኛ አለች
በዛም በጣም ደስተኛ ነኝ። ነገር ግን መንፈሴ አንቺን የበደልኩሽን በደል በማሰብ እንዳይታወክ ይቅርታሽን እሻለሁ። ያቀበ ሞክራል እንግዲህ ባለ ታሪካችን ሳሮን ይሄንን ታሪክ እየሰማሽና ያያይሽ ከሆነ አርሲ ዩኒቨርሲቲ ድረስ መተን ለፍተናል አንቺ ለማግኘት ወንድማችን የኡነት የልብ ይቅርታውን ላንቺ ለማድረስ ይፈልጋል። ይሄንን ቪዲዮ አይተሽ ይቅርታውን ባለሽበት እንድትቀበይ እንለምንሻለን። እንግዲህ ይቅርታን አንተ አድርሳል ከዚህ በኋላ ይምሮ ሰላም ይኖራል በያስባለሁ ይኖረኛል ለነት እግዚአብሔር ይርዳ። እሺ አሜን። ሳሮን በጣም ይቅርታ በእናትሽ ስላደረከምኩሽ ተሳስቼ ነው። አዎ ባለ ታሪካችን ሳሮን ገለልቻ ስላለኝ በዛ ደግሞ ስም ፈልግ ሬጅስትራ የተገኘው ስም ነበርና አንቺ መስለሽልኝ። ግን አስደነገጣችሁኝ አይደለ? አይ ሶሪ ይቅርታ በጣም ስለተባበርሽኝ በጣም ነው ማመሰግነው። ቲክቶክ ላይ ደግሞ ያው እንግዲህ ከተልሻለሁ ሳሮን ዋይ ነው። አዎ በርቺ በጣም ነው ማመሰግነው አባቴ። በቃ መልካም ቀን። እሺ ለነበረን ጊዜ እግዚአብሔር ያክብርልኝ። ይሄ አሁን እሸቱ ነው? እና እሸቱ አይደለም ይሄ ይሄ ገለቱ ነው ታዲያ? እኔ አልዘልም ይሄን አሁን አልዘልም። ሰፋ ሰፋ እስቲ ሰፋ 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 ላብ ሳያወጡ ስኬት፣ ደስታ፣ ንጹህ መሆንን ማግኘት ዘበት እንደሆነ ዛሬ አረጋግጫለሁ። ስለዚህ ሁላችሁም ምሳ ተጋብዛችኋል። በጣም በርትታችሁ ገንቡ። ቤት ብቻ ሳይሆን አገር እየገነባችሁ ነው። ሁላችሁንም እወዳችኋለሁ። ፊሶን ፊሶን መልካም ምሳ።